ኮንደም ስጪ። እዚህ ነው የምጠቀመው። ኮንደም ስጪ ቶሎ በይ። ለምን እዚህ ነው የምትጠቀመው? ምን ገዝቼ የለ እንዴ? እሺ ምን ታደርጊያለሽ መሰለኝ። ስሚ ካስተመሩን ማድረቅ ነው ስራሽ። አሁን ለምሳሌ ብስኩት ስልሽ በረኪና፣ በረኪና ስልሽ ደግሞ ኦሞ፣ ኦሞ ስልሽ ደግሞ ምን ታደርጊያለሽ መሰለሽ፣ ከዛ ጋር ይሆን ውሃም ቢሆን ሞዴስም ልትሰጪ ትችያለሽ። ገብቶሻል ሀሳብ ያለ? ስለዚህ ይሄ ነው የምንሰራው፣ የዛሬ ስራችን ይሄ ነው። አዎ፣ ለምንድን ነው ክላስ ያልመጣሽው ዛሬ? አማ እና ሞዴስ አለሽ? እሺ ስጪ። እንደ አሳይመንትም ተሰጥቶናል እኮ። ነው ሞዴስ ነው ያልኩሽ እኮ። ማ ሞዴስ ነው ያልኩሽ? በቃ እሺ፣ ለማንኛውም እንደፈለግሽ። ግን ብዙ የቤት ስራ አምልጦሻል። ሞዴስ አረ ቆይ ፍቅር፣ በኋላ ደውልልሻለሁ። እናት ሞዴስ አታውቂም? ሞዴስ ነው ያልኩሽ። ሆ ሴትዮ ያምንሻል እንዴ? ሞዴስ እኮ ነው ያልኩሽ። ረስቼ እኮ ነው የእኔ እናት። ሞዴስ ነው ያልኩሽ። አሁንም ያማታል እንዴ ሴትዮዋ? ሞዴስ እናት ሌላ የሚሰራ ሰው የለ? ሞዴስ ነው እንዴ አልሽኝ? ሮዝ የለሽም? ስንት ነው? 25 ብር። ሞዴስ እኮ ነው የገዛሁሽ። የትኛውሻል እንዴ? ብስኩት እኮ አይደለም ከፍቼ የማየው። ሱቄ እንደዚህ ነው በቃ። ማለት ከዚህ የሚወስዱትን ነገር እዚሁ እንዲጠቀሙ ነው የምፈልገው። ለዛ ነው። ሀይ ሰላም። እኔ የምልሽ ሰንደል ልትሰጭኛለሽ? አለ ሳንደል ኦሞ እኮ ነው። እንደ ስታይ ነው እኔ የመረረኝ ሰው መስሎኝ ነው። ደግሞ እንደዚህ ሳንደል ነው ያልኩሽ። ምን አሰት ልጅ እናት ግን ደህና ነሽ እኮ? ሳንደል አይደለ ያልከኝ? ሳንደል እኮ ሳንደል። አዎ ሳንደል ሳንደል ነው እንዴ? ከፍታ ከስተመር አባሳቅ ነው እኮ። አዎ አንድ ነው የምትፈልገው? አዎ አንድ። ያ በኋላ ምን ነው ስለውስ ስንት ነው? 2 ብር ነው። ዝርዝር የለሽም? በኋላ ልሰራ። በቃ በኋላ መጥቼ እወስዳለሁ። በቃ እንዴ ናና እንጂ እዚህ ነው የምትጠቀመው? ማለት እዚህ ነው የምትጠቀመው? ማለት እዚህ ነው የምትጠቀመው? በቃ እዚሁ እዚሁ። አዎ እዚሁ ነው። ሰላም ገዛሁት። እቤት ገብቼ ነው የማጨሰው። ከዚህ የሚገዝቱ እዚህ ነው። ሸንኮራ ይመስላል እንደሚስ ታይ። እዚህ ነው የምትጠቀመው? እሺ ስጭኝ። ክብሪት ስጭኝ። ሁሉ ነገር እዚህ ነው የምጠቀመው። ታ ከስተመር ምናምን እዚህ ነው የምጠቀመው ማለት ነው። እሺ ስለዚህ እዚህ ነው የምጠቀመው? አዎ እዚህ ነው የምጠቀመው። እሺ ለማንኛውም ኮንደም ስጪ። እዚህ ነው የምጠቀመው። ኮንደም ስጪ ቶሎ በይ። ኮንዶም የለኝም። ኮን እንዴት ነው የሌለሽ? ኮንዶም የለም። ኮንዶም አይደለም። ስሙን ቀይራችሁት ነው? ኮንዶም የለም። ፓስታ አለ? እንዴት ነሽ? ሰላም። ፓስታ አለ? ፓስታ አለ። ይሄ ፓስታ ነው? እንዴት አለ? ፓስታ እኮ ሴትዮዋ ፓስታ እኮ ነው የተባልሽው። ምሳማ አላልኩሽም።
ጤናኛ አይደለሽ እንዴ? በጣም ይቅርታ፣ ሰው አበሳጭቶኝ ነው። ፓስታ እና እኔ ነገርሽ መበረጃ ነው። የትያ ፓስታ እኮ ነው አልኩሽ። ኦኬ እሺ፣ ፓስታ አይደል? ሌላ የምታውቂው ነው አይደል? ፓስታ ነው አይደል የምታውቂው? የማካሮኒ ጋር ማለት ነው። ፓስታ ምን አልሽኝ? ፓስታ። ኦኬ ስንት ነው ዋጋው? 25 ብር ነው። አባት እዚህ ነው የምትጠቀመው? ለምን እዚህ ነው የምትጠቀመው? ምን ገዝቼ ነው እንዴ? የሱቁን ተመረቀ ህግ ነው። እዚህ ነው የምትጠቀመው? እዚህ ነው በቃ።